እኛ ኢትዮጵያውያን ልዩነቶቻችንን ወደ ጎን በመተው በጋራ የምንቆምበት ጊዜ አሁን ነው በሚል የኢትዮጵያ የሃይማኖት ተቋማት ጉባኤ የመከላከያ ሚኒስትርና የፌዴራል ጠቅላይ አቃቤ ሕግ በጋራ በመሆን በኢትዮጵያ ባሉ ወቅታዊ ጉዳዮች ላይ ውይይት አድርገዋል። በመድረኩም አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ያከናወናቸውና እያከናወናቸው ያሉ ሴራዎችን በሚመለከት ለሃይማኖት አባቶች ገለጻ ተደርገዋል። የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ እንዳሉት አሸባሪው ህወሓት በመንግስት በተደጋጋሚ የቀረበለትን የሰላም ጥሪ ወደ ጎን በመተው ኢትዮጵያን የማፍረስ ሴራውን ቀጥሎበታል። ሰላም በአንድ ወገን ብቻ የሚመጣ ባለመሆኑ መንግስት ተገዶ ወደ ጦርነት መግባቱን የጠቀሱት ጠቅላይ አቃቤ ሕጉ የሽብር ቡድኑ በአሁኑ ወቅት በትግራይ አጎራባሽ ክልሎች ወረራ በመፈጸም እጅግ አሰቃቂ ወንጀል እየፈጸመ መሆኑን አብራርተዋል። በዚህም መንግስት ለትግራይ ህዝብ አስቦ ያወጀውን የተናጠል ተኩስ አቁም መልሶ እንዲያነሳው ተገዷል ነው ያሉት። በመሆኑም የሃይማኖት አባቶች የሽብር ቡድኑ ህጻናትን ጨምሮ ንጹሐን ዜጎች ላይ እያደረሰ ያለውን ግፍ ተገንዝበው የሚጠበቅባቸውን ኃላፊነት እንዲወጡ ጠይቀዋል። ሰላም አሻፈረኝ ብሎ በንጹሐን ላይ በህጻናት ላይ ጥቃት የሚያደርሰውን የሃይማኖት ተቋማትንም ቅርሶቻችንንም አደጋ ላይ እየጣለ ያለውን አካል ሁኔታዎች በሚፈቅዱላችሁ በእምነታችሁ ባላችሁ ሚናና ኃላፊነት ጋር በተጣጣመ መንገድ የሀገር አንድነትን የህዝብ አንድነትን ሁላችንም እንድናስጠብቅ አደራ ለማለት እፈልጋለሁ። የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በበኩላቸው የሽብር ቡድኑ የትግራይ ህዝብን ቀን ከሌት ከአደጋ ሲጠብቅ የነበረውን የመከላከያ ሰራዊት ከጀርባው በመውጋት የትኛውም ሀገር የማያልፈውን ቀይ ስህተት ሰርቷል ነው ያሉት። የመከላከያ ሰራዊቱ ላይ ከፍተኛ የሆነ የሐሰት ስም ማጥፋት ዘመቻ እንደተደረገበት የገለጹት ኮሎኔል ጌትነት ሰራዊቱ አይደለም ለኢትዮጵያውያን ዜጎች ቀርቶ ለየትኛውም ሰብአዊ ፍጡር ክብር እንዳለው በተሰማራባቸው ሰላም የማስከበር ተልዕኮ አስመስክሯል ብለዋል። የሃይማኖት አባቶች ምዕመናንን በማስተማር የሀገር ህልውና እንዲጠበቅ ኃላፊነታቸውን ከመወጣት ባለፈ በኢትዮጵያ ላይ የሚደረግን የውጭ ጣልቃ ገብነት በቃ ሊሉ እንደሚገባም ገልጸዋል። እናንት የሃይማኖት አባቶች፣ እናንት በእምነት በእሴት ኮትኩታችሁ ያሳደጋችሁን አባቶች ለሀገራችሁ መቆም መቻል አለባችሁ። አገር በሚጠቃ ጊዜ ሃይማኖትም ሲነሳ ነውና ምዕመናችሁን አገራችሁ ተጠቅታለችና ከምትወዱት ከምታከብሩት የኢፌዴሪ መከላከያ ሰራዊት ከማያሳፍራችሁ ሰራዊት ጋር ሆናችሁ አገራችሁን መጠበቅ ምዕመኑን ማሳመን የውጭ መንግስታትንም አይልካችሁ ነው ወቁ እኛ ኢትዮጵያውያን ነን ልትሉ ይገባል። የሃይማኖት አባቶች በበኩላቸው ችግሩ በሰላም እንዲፈታ በተደጋጋሚ ሲጥሩ መቆየታቸውን ጠቅሰው የሽብር ቡድኑ ይህን ጥረት ወደ ጎን በመግፋቱ የማይፈልግ ዋጋ መከፈሉን አንስተዋል። እኛ ኢትዮጵያውያን ልዩነቶቻችንን ወደ ጎን በመተው በጋራ የምንቆምበት ጊዜ አሁን ነው ያሉት የሃይማኖት አባቶቹ የእምነት ተቋማት ለሀገር ህልውናና ሰላም ኃላፊነት አለባቸውም ብለዋል። የሃይማኖት አባቶች ወደ አንድነት መስበክ፣ ሐቅን መናገር፣ ለእውነት መቆም አለብን። ለእውነት ተቆም በእውነት ፈጣሪ እጃችንን እኮ ትናነስ አይመልሰንም ብለን ነው ብናምነው። እውነተኛ የሆነን እጅ ፈጣሪ በባዶ አይመልሰው። ወደ ማይካድራ ሄጄ ነበር ከወንድሜ ጋር ቤተ ክህነት ልኮን አይቼዋለሁ። የጦርነቱን በጣም አስከፊ ገጽታ፣ የፈሰሰውን ደም፣ የጅምላ ቀበራውን ሁሉ አይተን ትኩሱን ሬሳ ሽታ አይተን እስከ ዛሬ ድረስ እናለቅሳለን። ጦርነትን አንባርክም፣ እንዲገፋም አንፈልግም። ሀገር ግን የሚፈርስ ከሆነ ቀሳውስቱን ታቦት ይዘው መዝመታቸው የማይቀር ጉዳይ ነው። የኢትዮጵያዊነት ቋንቋ ነው የማይቀር ጉዳይ ስለሆነ ማለት ነው። ሌሎች ከጀርባ ሆነው ሀገራችንን አቅም አልባ ለማድረግ እየተሞከረ ባለበት ሁኔታ ውስጥ ህዝባችን በሃይማኖት፣ በቋንቋ፣ በብሔር ሳይከፋፈል በጋራ አንድ ላይ መቆም ያለንበት ሰዓት ላይ ደርሰናል ማለት ነው። መንግስት ትክክለኛ መረጃዎችን በፍጥነት ለህዝብ በማድረስ በማህበራዊ ሚዲያዎች ሆን ተብለው የሚፈጠር ውዥንብርን መከላከል እንዳለበትም ተናግረዋል። የሃይማኖት ካባ በመልበስ ህዝብን የሚያደናግሩ ግለሰቦች ላይም ቁጥጥር እንዲደረግ የሃይማኖት አባቶቹ ጠይቀዋል።